ኒቆዲሞስ ካይሁድ ሊቃውንት መካከል አንዱ ነው። ኒቆዲሞስ የሸንጎ አማካሪ ነው። ኒቆዲሞስ የግልጥ መስካሪ ነው። ኒቆዲሞስ በመጨረሻውም ቀን ጌታን ከመስቀሉ አውርዶ የገነዘ ታላቅ ሰው። ይህ ኒቆዲሞስ ግን በሕይወቱ ረፍት አልነበረው። ታላቅ ሰው ነው፣ የተከበረ ሰው ነው፣ ምሁር ነው፣ ግን እንቅልፍ የሚያሳጣው ነገር ነበረ። ለዛ ነው በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ገስግሶ የመጣው። በእርግጥ ሌሊቱ ምናልባት ለሥጋ የማይመች ነው። ፍጥረታት ሁሉ ያንቀላፉበት የገኙበት ሰዓት ነው። ግን ከውስጡ ካለው ጥያቄ የተነሳ ኒቆዲሞስ ወደ ጌታችን ሲመጣ እናየዋለን። የነፍስ ጥያቄ ከባድ። ኒቆዲሞስ የነፍሱን ጥያቄ በማዳለል ማለፍ አልቻለም። ዛሬ በምድረ በዳው ሰዎች አሸዋ ሲቆፍሩ እናያለን። ለምንድን ነው ብለን ስንጠይቅ የነፍስ ጥያቄ ስላለባቸው። ሰው በስጋው ተመችቶት የተደላደለ ኑሮ እየኖረ ግን የነፍስ ጥያቄ ካለ እንቅልፍ የለው። አልጋው የስለት አልጋ ነው የሚሆንበት፣ ሲገላበጥ ነው የሚያድረው። ጌታችን ግን ለዚህ ለኒቆዲሞስ ምስጢር ሲነግረው፣ ለቀን ተማሪዎች ያልነገረውን ትልቅ ምስጢር ለኒቆዲሞስ ሲነግረው ነው። ኒቆዲሞስ እንቅልፍ አጥቶ በሌሊት መምጣቱ እሱ አይገርም፣ ወጉ ነው። የነፍስ ጥያቄ ያለበት ባይተኛ አግባብ ነው። ጌታ ግን እንቅልፍ አጥቶ ማገልገሉ በተለይ አሁን ላለን አገልጋዮች ምሳሌ የሚሆን ትምህርት የሚሆን ቦታ ሰጥተን ጊዜ ሰጥተን ሰዎችን እንድናናግር እንድናገለግል ለእኛ ምሳሌና ትምህርት የሚሆን ኒቆዲሞስ የመጀመሪያው እንዳልኳችሁ የነፍስ ጥያቄ ስላለበት ነው ሌሊት የመጣው። ሁለተኛው ሌሊት የመጣበት ምክንያት አይሁድን ስለፈራ ነው። ጌታ በአይሁድ ዘንድ የተነቀፈ ነው፣ ይነቅፉታል፣ ጌታን ይጠሉታል አይሁዶች። ስለዚህ ከጌታ ጋር ከሚነቀፈው ክርስቶስ ጋር መዋል ስሜ በከተማው በሀገሩ በመንደሩ ሁሉ ስሜ ይጠፋል ብሎ ስላሰበ ስለፈራ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ እናየዋለን። ጌታ ግን ይህንንም አልነቀፈም ወገኖች። ይሄ እንደውም ችግሩ ምንድን ነው ስንል ያለመወለድ ችግር ነው። ወንድ ወደሽ ጢሙን ተልተሽ አይሆንም እንደሚባል ወገኖች፣ ክርስቶስን ያለመቀፌታ ማግኘት አንችል። ክርስቶስን ማግኘት የምንችለው ከመስቀሉ ጋር ነው። ክርስቶስን ወደን ነቀፌታውን ጠልተን አይሆንም። በየትኛውም ዘመን የማይቀር አንድ ጉዳይ አለ። ከዚህ በፊትም ብያቸዋለሁ። የፈለገ ስልጣኔ ቢያድግ ርዕዮተ ዓለሙ ቢሰፋ አንድ የማይቀር ጉዳይ አለ። እሱ ስለ ክርስቶስ መጠራት ነው፣ ስለ ስሙ መሰደድ ነው ወገኖች። ይሄ ብቻ አይደለም። ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ እግዚአብሔር ከአንተ ጋር ስለሆነ ነው እነዚህን ምልክቶች የምታደርገው እንጂ እግዚአብሔር አንተም ባይነክህ ኖሮ እግዚአብሔር ከአንተ ጋር ባይሆን ኖሮ እነዚህን ምልክቶች ማድረግ አትችልም ብሎ ነው የመጣው። ስለዚህ ኒቆዲሞስ የክርስቶስን አምላክነት ገና አልተረዳም፣ እግዚአብሔርነትን ገና አልተረዳም። ጌታ ግን እውቀት ኑሮት ግን ሕይወት ላጣ፣ ሀብት ኑሮት ግን በነፍስ ጥያቄ ነው የሚወዘወዘው ለኒቆዲሞስ የሕይወትን ትምህርት ሲያስተምረው እናያለን። እስኪ ወደ ክፍሉ እንግባ። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። ቅድም መግቢያው ላይ ብያችኋለሁ፣ ኒቆዲሞስ ምሁር ነው፣ ኒቆዲሞስ ዝነኛ ነው፣ ኒቆዲሞስ ሀብት ያለው ሰው ነው፣ በጣም የተከበረ ሰው ነው፣ ግን እንቅልፍ የለም። ዛሬም ልክ እንደ ኒቆዲሞስ ዝና እያላቸው ሀብት እያላቸው የተደላደለ ኑሮ እያላቸው ግን እንቅልፍ አጥተው ሲጓዙ የሚያድሩ ቀን ተከብረው ውለው ለሊት ግን ጭላጭ እየተደፋባቸው የሚያድሩ ብዙ ሰዎች አሉ ወገኖች።
ለምን ስንል ሰላም ፍለጋ፣ ለምን ስንል ደስታ ፍለጋ። ከዚህ በፊትም በተደጋጋሚ እዚህ ቦታ ላይ ብየዋለሁ፣ ዛሬም በአጽንኦት እናገረዋለሁ። ወገኖቼ ሰላምና ደስታ በፍለጋ ይገኛል። ሰላም ስለ ሰላም ስለተዘፈነ አይመጣም። ሰላም ስለ ሰላም ነጭ ርግብ ስለተለከተም አይመጣም። ሰላም ስለ ሰላም መንገድ ዘግተን ስለተሰበሰብንም አይመጣም። የሰላም አለቃ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወገኖች ሰላምን ነይ ሰላምን ሂጂ የሚላት አለቃዋ አዛዥዋ እሱ ነው። ደስታም እንደዚሁ በፍለጋ ይገኝ። ደስታ በመጠጥ የለም። ደስታ በዝሙት የለም። ደስታ አየር ላይ በመሄድ የለም። ደስታ ውሃ ላይ ቤት በመስራት የለም። የደስታ ደልዳላ መሰረቱ ማን ነው ካልን እግዚአብሔር ነው። ሰላምና ደስታ የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። ወገኖች ቁጥር 2 ላይ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን የሚለውን ቀራጅ እናውቃለን። ስለዚህ ኒቆዲሞስ ወደ ጌታችን የመጣው አንድም ለተጨማሪ እውቀት ነው ማለት ነው። ተጨማሪ እውቀት የሚፈልጉ አሉ። በእውቀት ላይ እውቀት መጨመር የሚፈልጉ አሉ። ግን መጀመሪያ ያወቃችሁት እውቀት ካላሳረፋችሁ ተጨማሪ እውቀት ሊያሳርፋችሁ አይችልም። ወገኖች እናውቃለን። አታስታውሱም? በሐዋርያት ሥራ ምዕራፍ 12 ላይ አንድ መድረክ ነበር፣ አሪዮስፋጎስ የሚባል በግሪክ ውስጥ አንድ አደባባይ ነበረ እና አዲስ እውቀት አዲስ ፍልስፍና አግኝቻለሁ የሚል ሰው ወጥቶ የሚናገርበት ነፃ መድረክ ነው። የግሪክ ሰዎች ልክ እንዳሁኑ ዘመናውያን ሰዎች አዳዲስ እውቀት ሊፈልጉ ነበረ። በነገራችን ላይ ዘመናዊነት ማለት ወረተኛነት ማለት ነው። ዘመናዊ የሚባሉ ሰዎች ሁሌ አዲስ ነገር ነው የሚፈልጉት። ቀኑና አየር ንብረቱ የሚመራቸው ውሳኔ የሌላቸው አቋም የሌላቸው ሰዎች ናቸው። ወገኖች እግዚአብሔር ግን ዘመናዊ አምላክ አይደለም፣ ዘላለማዊ አምላክ ነው። ስሙ የተመሰገነ ይሁን። ለዛ ነው ቅዱስ ጳውሎስ በዚህ አደባባይ ላይ ቆሞ ከዘላለም ዘመናት በፊት ስለነበረው ስለ ሐልዎተ እግዚአብሔርና ስለ ክርስቶስ ቤዛነት መናገር ጀመረ። ታዲያ የግሪክ ሰዎች የሰሙት እንደ ተጨማሪ እውቀት ነው። ጌታን ለተጨማሪ እውቀት ክርስቶስን ለአጠቃላይ ወይም ለጠቅላላ እውቀት የምንማረው ከሆነ ሳይገባን ነው የምናልፈው፣ ሳንረዳው ነው የምናልፈው። ወገኖች ስለ እግዚአብሔር የምትማሩት ለጆሮ ሙላት አይደለም፣ ለእምነት ሙላት ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ኒቆዲሞስ ለተጨማሪ እውቀት ወደ ጌታችን ወደ ኢየሱስ ክርስቶስ ሲመጣ እናየዋለን። ወገኖች ጌታ ግን አሁንም በዚህ ነገሩ አልነቀፈው። የችግሩን ምንጭ ሊያስወግድለት ፈለገ። የችግሩ ምንጭ ደግሞ ምንድን ነው? አለመወለድ ነው። ስለዚህ ስለ አለመወለድ ሊነግረው ፈለገ። የችግሩ ወራጅ ደግሞ ምንድን ነው? ቅድም ብያቸዋል፣ ሰዎችን መፍራት። ሲጀመር ሰዎችን መፍራት አምልኮናቸው ፍርሃት ራድ የሚገባው ለማን ብቻ ነው? ለእግዚአብሔር ብቻ ነው። ወገኖች የሚፈራውን ሊፈራ የሚገባውን እግዚአብሔርን ስትፈሩ ብቻ ያኔ የሰው ፍርሃት ይነሳላቸው። ስለዚህ የችግሩን ምንጭ ሊነግረው ስለፈለገ ቀጥታ የሚቀጥለውን ስናይ መፍትሄውን ላይ ነው ጌታ ሲያተኩር የምናየ። እንዲህ ይላል ቁጥር 3 ላይ ኢየሱስን መልሶ እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር እግዚአብሔርን መንግሥት ላይ አይችልም አለ። አሁን ንግግራቸውን የሳት አይመስል? ኒቆዲሞስ አድናቆት ላይ ነው ያለ። እግዚአብሔር ከአንተ ጋር ባይሆን ኖሮ እነዚህን ምልክቶች መስራት አትችልም ነበረ፣ ስለዚህ እግዚአብሔር የተላከ እንደሆንክ እናውቃለን እያለ እያደነቀ ነው። ጌታ ደግሞ ምንድን ነው መልሱ? እውነት እልሃለሁ ሰው ዳግመኛ ካልተወለደ እግዚአብሔርን መንግሥት ላይ። ንግግራቸውን የሳት ይመስላል። ጌታ የኒቆዲሞስ ንግግር ሳይገባው ቀርቶ ነው ወገኖች? ያካ ስምለያም እግዚአብሔር ፍኖቶ መዛርካ ወፍኖቶ ውስጥ ሰላታ
ተፈነው እግዚአብሔር ይጻርካል መንገድ ይመጣ የበደለኞችን መንገድ ተፈራች እግዚአብሔር ሁሉን ያውቃል የሰው ሁሉ ልብና አደባባይ የሚታይለት ጌታ ስሙ የተመሰገነ ይሁን ስለዚህ ጌታ አንተ ለማወቅ ነው የመጣው ነገር ግን ታውቃለህ አውቀህ ግን ካላመንክ አውቀህ ግን ዳግመኛ ካልተወለድክ እኔ ልታይ አትችልም እግዚአብሔርን መንግስት ልታይ አትችልም እያለው ነው ጌታ ለኒቆዲሞስ አድናቆት ምንም ምላሽ አልሰጠም ግን የችግሩን መፍትሄ እየነገረው ነው ያለው ዳግመኛ ካልተወለድክ ይሄ ዳግመኛ መወለድ ማለት ነው ማለት በአብ በወልድ በመንፈስ ቅዱስ በጥምቀት የምናገኘው ልጅነት ነው አይደል ይሄ ዳግመኛ ልደት የሚባለው ነገር ምንድነው ብዙ ትርታኔ አለ የተወሰነው ልንገራችሁ የመጀመሪያው የቤተሰብ ለውጥ ማለት ነው ከእግዚአብሔር ስንወለድ የቤተሰብ ለውጥ እናደርጋለን አሮጌውን ቤተሰብ ልተውና የአዲሱ ቤተሰብ አባል እንሆናለን ወይ የቤተክርስቲያን አባል እንሆናለን መወለድ መቼም ወገኖች ተጽዕኖ አለ ተምረንም ሰርተንም ልንተው ልናርቀው ልንላቀቀው ያልቻለው የቤተሰብ ተጽዕኖ አለብን ለምን ስንል መወለድ በራሱ ምን ስለሆነ ተጽዕኖ ስለሆነ ባህሪ መካከል ስለሆነ ስለዚህ ከእግዚአብሔር ስንወለድ የእግዚአብሔር የባህሪ መገለጫዎች በሕይወታችን ላይ ተጽዕኖ ያደርጋል እግዚአብሔር በባህሪው ፍቅር ነው ስለዚህ ከሱ ስንወለድ እኛም አፍቃሪዎች እንሆናለን እግዚአብሔር በባህሪው ታጋሽ ነው ስለዚህ ከእግዚአብሔር ስንወለድ እኛም ታጋሾች እንሆናለን እግዚአብሔር በባህሪው ቸር ነው ርሁሩ ነው እኛም ከሱ ስንወለድ ቸሮች እንሆናለን ለምን መወለድ ተጽዕኖ ስራ ይሄ ብቻ አይደለም ማለት መወለድ የማንነት ለውጥ ማድረግ ነው ከእግዚአብሔር ስንወለድ ማንነታችን ይለወጣል እንዳብታችን አናስብ እንደ ቋንቋችን አናስብ እንደ ምድራዊው ነገር አናስብ እንደ ስጋ አናስብ የምናስበው እንዳሳቡ የምንናገረው እንደ ቃሉ የምንኖረው እንደ ፈቃዱ ነው ወገኖች ሲጀመር ክርስትና ማለት ማንነታችንን እስክናጣው ድረስ የክርስቶስ ማንነት የክርስቶስ አሻራ በእኛ ላይ የሚታይበት ነው። ቅዱስ ጳውሎስም ብሏል እኔ ሙቻለሁ በእኔ ውስጥ ግን ማን ይኖራል? ክርስቶስ ይኖራል እናለን። ለማንነታችን ሙተን እውነተኛውን የክርስቶስን ማንነት በሕይወታችን የምናንጸባርቅ ሕይወት ነው ክርስትና ወገኖች። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም አሁን መወለድ የዓለም ለውጥ ነው በመወለድ ይሄንን ዓለም አየ አይደል ከእግዚአብሔር ስንወለድ ደግሞ የወዲያኛውን ዓለም እናያለን ስለዚህ ዳግመኛ መወለድ ዓለም ማያ ነው ዓለምን የምናይበት የማንን ዓለም እግዚአብሔርን ዓለም እግዚአብሔርን መንግስት የምናይበት ዓለም ነው በስጋ ካልተወለድን ይሄንን ቁሳዊውን ዓለም ማየት እንደማንችል ሁሉ በመንፈስ ካልተወለድን የሥላሴ ልጆች ካልሆነ መንፈሳዊ ዓለም ማየት አንችልም ወገኖች መወለድ ማለት ይሄ ነው ይሄ ብቻ አይደለም የአባት ለውጥ ማድረግ ነው ስንወለድ እኛ ስንት ልደት አለን ሁለት ልደት አለን አይደል መጀመሪያው ከሥጋ የምንወለደው ልደት ነው ሁለተኛው ከእግዚአብሔር የምንወለደው ልደት ነው ስለዚህ ሁለተኛው ልደት ስንወለድ የአባት ለውጥ ይኖራል ለዛ ነው በጸሎታችን አባታችን ሆይ በሰማይ የምትኖር ያለን የምንጸልይ ዳግመኛ ከእግዚአብሔር ያልተወለደ ሰው እግዚአብሔርን አባ አባት ብሎ መጥራት አይችልም ወገኖች ይሄ ልጅነት ትልቅ ስልጣን ነው ይሄንንም ልጅነት የምናገኘው በጥምቀት ከእግዚአብሔር በመወለድ ነው እግዚአብሔር ስሙ የተመሰገነ ይሁን ቁጥር 4 ላይ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለ። በእውነት ኒቆዲሞስ ከሊቅ የማይጠበቅ ጥያቄ ነው የጠየቀው ወይም ከሊቅ የማይጠበቅ መልስ ነው የመለሰው። ሰው ቢችል ድጋሚ ወደ እናቱ ማህፀን ገብቶ ቢወለድ እንኳን የእግዚአብሔር መንግስት መውረስ ይችላል? አይችልም። የእግዚአብሔር መንግስት መውረስ የምንችለው ከስጋ አባታችንና እናታችን
እንዶ ተደጋግሞ በመወለድ አይደለም እግዚአብሔር በመወለድ ነው መንግስቱ የሚኖርስ። ዳግም ልደት ከሌለ ክርስትና የጸባይ ማረሚያ ተቋም ነው የሚሆነው። ዳግም ልደት ከሌለ ክርስትና የጨዋነት ወይም የግብረ ገብነት ተቋም ብቻ ሆኖ ነው የሚቀርበው ነው። ዳግም ልደት ያስፈልገው ለዘላለም ህይወት ነው፣ መንግስቱን ለመውረስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጥሎ ዳግም መወለድ ማለት እንዴት እንደሆነ ሲነግረው እናያለን። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ነው ያለ፣ ስሙን ጠርቶ አይደለም እየነገረ ያለው ሰው። ስለዚህ ወንድ የለ፣ ሴት የለ፣ ጨዋ የለ፣ ባሪያ የለ፣ የተማረ የለ፣ ያልተማረ የለ። ሰው ሁሉ ምን ያስፈልገዋል ማለት ነው? ዳግም ልደት ያስፈልገዋል፣ ከእግዚአብሔር መወለድ ያስፈልገዋል። እኛ ከቤተሰቦቻችን ስንወለድ ሁለት ነገሮች አብረው የአባት ዘር የእናት እንቁላል አብረው የሥጋ ልደት ተገኝቷል። የመንፈስ ልደት ደግሞ የሚገኘው አሁንም ሁለት ነገሮች ሲያብረው ነው። የመጀመሪያው ደግሞ ውሃ ነው፣ ቀጥሎ ደግሞ መንፈሱ። ስለዚህ ሁለቱ ነገሮች ሲዋሃዱ፣ መንፈሱና ውሃው ሲዋሃዱ ምን ይገኛል? ዳግም ልደት ወይም ከእግዚአብሔር መወለድ ይገኛል። ስለዚህ በሥጋ መወለዳችን ዋነኛው ዓላማ በመንፈስ እንድንወለድ። በሥጋ ተወልደን በመንፈስ ካልተወለደን ግን ወገኖች ባንወለድ ነው ይሻል። ሰው ሆነን ወደዚች ምድር ባንመጣ ነው ይሻል። ብዙ የኑሮ ከፍታዎቻችንን እንኳን ገደል የሚከተብን ወገኖች፣ ምሁር መባላችን፣ አዋቂ መባላችን፣ ዝነኛ ባለስልጣን መባላችን ሁሉ ከንቱ የሚያደርግብን ዳግመኛ ለመወለድ ነው። ሰው የዘላለም ሕይወቱ አደጋ ላይ ሆኖ በምድር ላይ ቢንደላቀቅ ምሁር ቢባል ምን ይጠቅመዋል? ዝነኛ ቢባል ምን ይጠቅመዋል? ስለዚህ ሰው ሁሉ ግድ ድጋሚ መወለድ አለበት፣ የእግዚአብሔር ልጅ መሆን አለበት። ይህ ልደት ታዲያ ከሥጋ ልደት የሚለየው በምን ምክንያት ነው ብለን ከጠየቅን፣ የመጀመሪያው በምርጫ። የመጀመሪያው ልደታችን የእኛ ምርጫ ይኖረው ፈቅደን ወደን አይደለም ወደዚህ ምድር የመጣ ነው። ማመልከቻ አስገብተን ሰው አድርገህ ፍጠረኝ ብለን ጸልየን አይደለም ወደዚህ ምድር የመጣ ነው። የመጀመሪያው ልደታችን ሙሉ ለሙሉ ፈቃዱ የማን ነው? የእግዚአብሔር ነው። ሁለተኛው ልደታችን ግን የኛ ምርጫ አለበት፣ የኛ ፈቃድ አለበት፣ የኛ ውሳኔ አለበት። ወገኖች እግዚአብሔር ቸር ነው የምንለው እዚህ ነው። እግዚአብሔር ቸር ነው የምንለው በነፃ ምርጫችን ውስጥ ስለሚመራ ነው። በእርግጥ ኃይል አለ፣ እሱ ይችላል፣ ዓለምን ሁሉ ማስገደድ ይችላል። ሁሉም ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባህርኒ ወበኩል ከላያቸው የተጽፏል። በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ፣ የፈቀደውን አደረገ የሚል ቃል አለ። ተው እንዳታደርግ ብሎ የሚገዳደረው ዱን የሚይዘው ማንም የለም። ታውቃላችሁ አይደል? እግዚአብሔር ቢፈልግ ዓለምን ልክ እንደ አውሊያ መንፈስ አገጭ እያጣመመ ደም እያስተፋ መግዛት ይችላል። እግዚአብሔር ኃይል ፍጹም ነው፣ ግን ኃይል ጉልበትን ነው የሚገዛው፣ ፍቅር ግን ልብን ይገዛል። ከዚህ በፊት ብየዋል፣ አባት ልጁን ሊመታ ዱላ ሲያነሳ አሁንስ ተቀመጥ ብሎ ሲዝትበት፣ እሺ አባቴ እቀመጣለሁ ግን በልቤ ቁም ያለው ብሎ ተናገረ። አያችሁ፣ ዱላ ምን ጊዜም የሚገዛው ጉልበትን ነው። ፍቅር ግን ምንን ይገዛል? የልብን ሀሳብ ሁሉ ይቆጣጠራል ወገኖቼ። ስለዚህ ዓለሙን እግዚአብሔር በነፃ ምርጫ ውስጥ ነው የሚመራው። እሳትና ውሃ አለ፣ በረከትና መርገም አለ፣ ህይወትና ሞት አለ፣ የፈለከውን ምረጥ ነው የሚለው። ዳግም ልደት የምርጫ ጉዳይ፣ ከመረጥን ከፈቀድን የምናገኘው ነው። ይሄ ነው ልዩነቱ ከሥጋ ልደት። ይሄ ብቻ አይደለም፣ በእምነት ነው የምናገኘው። በእርግጥ የመጀመሪያውን ልደት አባትና እናታችን አብረው ተገኝተናል አይደል? ሁለተኛውን ልደት ግን አባትና እናት ማበር አይችልም፣ ቤተሰብ ማበር አይችልም፣ ዘመድ ማበር አይችልም። እኛ ማመን አለብን።
እኛ በእምነት መወሰን ከቃሉና ከመንፈሱ ጋራ መተባበር አለብን ወገኖች። ይሄ ብቻ አይደለም፣ ወደ ቀደመው ልጅነት የሚመለሰን ነው ዳግም ልደት። የሉቃስ ወንጌል ምዕራፍ 3ን ሊዳችሁ ስታነቡ ሉቃስ የክርስቶስን ሐረግ ሲቆጥራላችሁ ከክርስቶስ ይነሳና ወደ ላይ ይቆጥራል። ይሄና ልክ አዳም ጋራ ሲደርስ አዳምን ይማልድ ይለዋል። የእግዚአብሔር ልጅ አያችሁ፣ ሰው በተፈጠረ ቀን ያገኘው ትልቁ ክብር ምን ይመስላችኋል? የእግዚአብሔር ልጅ መሆኑ። ለዛ ነው እኮ ሰው በበደለ ጊዜ ያጣው ትልቁ ክብር ይህን ልጅነት ነው፣ የልጅነትን ጸጋ ነው ያጣ። ለዛ ነው ይህንን የልጅነትን ጸጋ ለመመለስ እግዚአብሔር ሳሙኤል እግዚአብሔር አማኑኤል ተባረ። ስለዚህ ዳግመኛ ልደት ወደ ቀደመ ክብራችን የምንመለስበት ወደ ቀደመ ልጅነታችን የምንመለስበት ድንቅ ምስጢር ነው። እግዚአብሔር የተመሰገነ ይሁን። ቁጥር 6 ላይ ጌታ ምን ይላል? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ልብ አድርጉ። ይሄ ነገር ልደታችን ኑሯችንን እንደሚወስነው ነው የሚናገረው። የስጋ ልደት ብቻ ያላቸው ሰዎች ኑሯቸው የስጋ ነው። የሚያስቡት ምድራዊ ነው፣ የሚያስቡት ዓለማዊ ነገር ነው። ከመንፈስ የተወለዱት ግን ሐሳባቸውም አኗኗራቸውም መንፈሳዊ ነው። ስለዚህ ኑሯችንን የሚቆጣጠረው ምናችን ነው ማለት ልደታችን ነው። ልደታችን ነው። የስጋ ልደት ብቻ ያለው በቃ ስለ ምድራዊ ነገር ነው የሚያስበው፣ ስለ ትዳሩ ብቻ ነው የሚያስበው፣ ስለ ገንዘብ፣ ስለ ልጆቹ ነገር ብቻ ነው የሚያስበው። በቃ ዑደቱ አንድ ነው፣ ብትወቅቱት ያሁኑ በቃ ምድራዊ ነው። ከስጋ የተወለደ ከመንፈስ የተወለደስ ቢያስብ የነፍስ ቢያስብ እግዚአብሔር መንግስት ነው፣ ቢያስብ ነገር እግዚአብሔር ነው፣ በተዘክሮ ቢያሰላስል የክርስቶስን ፍቅር ነው፣ የመስቀሉን ውለታ በቃ። ስለዚህ ኑሯችን ልደታችን ይወስነዋል ማለት ነው፣ ይወስናል። እዛ ነው ጌታ ከስጋ የተወለደ ምንድን ነው? ስጋ። ከመንፈስ የተወለደስ መንፈስ። በእውነት እንደ ልደታችን እንድንኖር እግዚአብሔር ሁላችን መጨረቱ ይርዳል። ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። አሁን የምነግርህ ነገር የሚያስደንቅ ነገር አይደለም፣ የሚያስፈልግ ነገር ነው። አንዳንድ ሰዎች ቶሎ ይደነቃሉ፣ ግን ወዲያው ይረሱታል። ለምን ይመስላችኋል? መደነቅ አልፎ ያጂ ስሜት ስለሆነ ጥሎን የሚሄድ ነገር ነው መደነቅ። የእኛን ምላሽ እንኳን አይጠብቅም መደነቅ። አስፈላጊ ነገርስ ካላገኘ ነው ካልጨበጥ ነው ካፈኝ ነው። ስለዚህ አሁን ይዘ ወደ ቤት ልትሄድ የሚገባው ነገር የሚያስደንቅ ነገር አይደለም፣ የሚያስፈልግን ነገር ነው እየነገርኩ ያለው እያለው ዳግመኛ ልደት እንደዚህ ለአንድ ሊቅ መቀበል እንደዚህ ከባድ የሆነው ለምን ይመስላችኋል? ዳግመኛ መወለድ የሚያውቁትን ሁሉ እንደማያውቁት ሆኖ መቀበል ስለሚያስፈልገው ወገኖች፣ የማውቀው ምንም ነገር የለም፣ የምረዳው ምንም ነገር የለም፣ የማውቀው አንተን ብቻ ነው ማለት እንደተይታል ዳግመኛ ልደት ወገኖች። ቁጥር 8 ላይ ነፋስ ወደሚወስደው ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ስጋዊ ክንውን እንደሌለው እየተናገረ ነው። መንፈሳዊ ልደት ስጋዊ ማረጋገጫ የለው። በእርግጥ በስጋ ስንወለድ ያዩን ሰዎች አሉ፣ በስጋ ስንወለድ የዳሰሱን ሰዎች፣ ያቀቡን ሰዎች፣ ያቀቡንም ሰዎች አሉ። በመንፈስ ስንወለድ ግን ልክ እንደ ስጋ ልደት ምድራዊ ማረጋገጫ የለውም፣ ስጋዊ ማረጋገጫ የለውም ወገኖች። አንዳንድ ሰው ይመስላቸዋል በቃ በመንፈስ መወለድ ማለት የሆነ ውስጣቸው እንደ እሳት ሲቀጣጠር ሙቀት ሲሰማቸው ወይም እንደ ውሃ እንደተከለሰበት ሰው ሲንዘፈስ እንደዛ ይመስላቸዋል። መንፈሳዊ ልደት ግን ደግሜ የምነግራችሁ ስጋዊ ማረጋገጫ የለውም። መንፈሳዊ ልደት ልክ እንደ ምንድን ነው? እንደ ንፋስ። ንፋስ እንዳለ የምታውቁት የንፋስ ህልውና ማረጋገጫው ምንድን ነው? ንፋስ አለ የምንለው ስለምናይ ነው? አይደለም።
በሚሰራው ስራ ነው የምናረጋግጠው። ዛፉን ሲያንቀሳቀስ ከታሉን ሲያረግፍ ንፋስና ለናውቃለን። መንፈሳዊ ልደትን በውስጣችን በሚሰራው ስራ ነው የምናውቀው። ሰላም ሲኖር፣ ደስታ ሲኖር፣ የተረጋጋ የሰከነ ህይወት ሲኖር፣ ይሄ የመንፈሳዊ ልደት ማረጋገጫ ነው። በርግጥ ንፋስ ከመንፈሳዊ ልደት ደግሞ የሚለየው ነገር አለ። ንፋስ ከወዴት እንደመጣ አይታወቅም፣ ወዴት እንደሚሄድ ደግሞ እንዲሁ አይታወቅም። መንፈሳዊ ልደት ግን የመጣው ከማን ነው? እግዚአብሔር ነው። የሚሄደው ወደ ማን ነው? ወደ እግዚአብሔር ነው፣ ወደ እግዚአብሔር ነው። ቁጥር 9 ላይ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው። ጌታ ኒቆዲሞስ ነው አንድ የማያውቅ ሰው እንኳን የማይጠይቀውን ጥያቄ ሲጠይቅ አልታዘበው። ወገኖቼ እግዚአብሔር ባለማወቃችን አይታዘነው። አለማወቃችንን ያግዛል እንጂ ባለማወቃችን ላይ እግዚአብሔር አይፈርድም። እኛ ብዙ ጊዜ ስናስተምር እንኳን የእኛን የእውቀት እንደው መጠን የበላይ አድርገን ሌላውን ደግሞ እንደማያውቅ በእውቀት አናሳ መሆኑን ለመግለጥ አድርገን እንደው አሸንፈን ለመውጣት ነው ብዙ ጊዜ የምናስተምረው። እግዚአብሔር ግን አሸንፎ ለመውጣት አይደለም የሚያስተምረው፣ ወደ ፍቅሩ ለመሳብ ወደ ሐሳቡ ለመሳብ ነው የሚያስተምረው። በእንዲህ አይነት ዓላማ ካልሆነ በስተቀር የምንናገረው ወገኖቼ ባንናገር ነው የሚሻለው። አንዳንድ ጊዜም ስንከራከር የእኛን ሐሳብ የበላይ አድርገን እሱን አሸንፈን ለመሄድ የምንፈልገው ግን እኛ የበላይ ሆነ ወንድማችን ካልታለ ምን ትተማለ? ወገኖች ግቡን አልመጣም ማለት ነው። እግዚአብሔር ያስበል ማለት እውነት እውነት እልሃለሁ፣ የምናውቀውንን እናገራለን፣ ያየነውንም እንመሰክራለን። ምስክርነታችንንም አትቀበሉትም። ጌታ ራሱ በምእመናን መካከል እንዳለ አድርጎ እየተናገረ ነው። ይሄ ብቻ አይደለም፣ እዚህ ክፍል ላይ ክርስቶስ በአንዳንድ ቀስ እየተናገረ አይደለም፣ በብዙ አንቀጽ ምስክርነታችንን አትቀበሉትም ነው። ስለዚህ ይሄ መልእክት ቀጥታ ኒቆዲሞስን ብቻ የሚመለከት አይደለም፣ እንደ ኒቆዲሞስ ያሉ ሰዎችን ሁሉ የሚመለከት መልእክት ነው ማለት ነው። ስለ ምድራዊው ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ? ይላል ቀጥሎ። በእርግጥ መንፈሳዊ ልደት ምድራዊ አይደለም፣ የተገኘው የሚከናወነው ግን በምድር ነው። ስለዚህ በምድር ላይ የሚከናወነውን መንፈሳዊ ልደት ስነግራችሁ ካላመናችሁ በሰማይ ስለሚከናወነው መንፈሳዊ ጸጋ፣ በሰማይ ስላለው መንፈሳዊ ሀብት ብነግራችሁ እንዴት ታምናላችሁ? እያለ ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። እዚህ ጋር ደግሞ ሁለት ነገሮችን ነው በአጽንኦት ጌታ እየተናገረ ያለው። የመጀመሪያው ስለ አምላክነቱ ከሰማይ መጥቶ ስለ ሰማይ የተናገረ በስጋ ተመላልሶ ስለ ሰማይ የተናገረ ማንም የለም። ይህ ብቻ አይደለም፣ ከሰማይ መጥቶ ድጋሚ ወደ ሰማይ የወጣ ማንም የለም። ኤልያስ በእርግጥ አድርገዋል፣ ግን መገኛው ምድር ነው። ከምድር ተገኝቶ ነው ወደ ሰማይ የወጣ። ክርስቶስ ግን ከሰማይ መጥቶ ወደ ሰማይ የወጣ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑ፣ በተዋህዶ የከበረ ጌታ መሆኑ፣ ከሁለት አካል አንድ አካል ሆኖ ከሁለት ባህሪ አንድ ባህሪ ሆኖ በፍጹም ተዋህዶ የተገለጠ አምላክ መሆኑን ያስረዳል። ይሄ ብቻ አይደለም፣ ምልዑ በኩለዬ መሆኑ ቃሉን ልብ ብላችሁ ስሙ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ምድር ላይ ሆኖ እየተናገረ ነው። ይህንን ቃል ግን አሁንም ያለው በየት እንደሆነ ነው እየተናገረ ያለ፣ በሰማይ እንዳለ እየተናገረ ነው። ስለዚህ ጌታ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ቢመላለስም ግን ከሦስትነቱ አልጎደለም፣ ከዙፋኑ አልጎደለም። ወገኖች በምድርም አለ በሰማይም አለ፣ ስሙ የተመሰገነ ነው። ይሄ አምላክነቱን የሚገልጥ ነው ወገኖች። እሱ ምሉ በኩለሄ ነው፣ በሁሉ ስፍራ የሚገኝ የሚታጣበት ቦታ የሌለ አምላክ ነው። ለእሱ የሚርቅ የምድር ጥግ የለም ወገኖች። ሁሉን በእፍኙ የሚይዝ የሰማይ አምላክ የምድር ንጉሥ ነው፣ ስሙ የተመሰገነ ነው።
ቁጥር 14 ላይ ታዲያ ምን ይላል? ቁጥር 14 ላይ ሙሴም ይላል በምድረ በዳ እባብን እንደሰቀለ እንዲሁ በርሱ የሚያምር ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ይህንን ጥቅስ የምናገኘው በኦሪት ዘሁልቁ ምዕራፍ 21 ላይ ነው። እስራኤላውያን ባጉረመረሙ ጊዜ ከባድ የሆነ የበረሃ እባብ አስነሳባቸው። ይህም የበረሃ እባብ ግንባር ግንባራቸውን እያለ ይገላቸው ጀመረ። ብዙዎችን ታመው ወደቁ። በዚህ ጊዜ እስራኤላውያን ወደ ሙሴ መጣው። ሙሴ ሆይ እባክህ ጸልይልናት። ሙሴ ሰለ እግዚአብሔር ምን አለው? የናስ እባብ ሰርተ ከፍ ባለ ቦታ ወይ በዓላማ ላይ ትሰቅለዋለህ። ያንን የናሱ እባብ ያየ ተነድፎ የሚያጣጥር ሁሉ ያንን የናሱ እባብ ካየ በሕይወት ይኖራል። ስለዚህ የታመመው ሁሉ በእባቡ የተነደፈ ሁሉ ያንን የናሱ እባብ ሲያይ ይድን ነበረ፣ በሕይወት ይኖር ነበረ። ይሄ መርዛማው እባብ የማን ምሳሌ ነው? የአዳም ምሳሌ ነው። የናሱ እባብ ደግሞ የማን ምሳሌ ነው? የክርስቶስ ምሳሌ ነው። በዚህ በእባቡ መርዝ ምክንያት ብዙዎች ተነድፈው እንደ ሞቱ በአዳም በደል ምክንያት ሞት ወደ ምን ገባ? ወደ ዓለም ገባ። የነሐሱ እባብ ተሰቅሎ መርዝ የሌለበት የነሐሱ እባብ በዓላማ ላይ ሆኖ ሰዎች አይተውት እንደ ዳኑ ኃጢአት የሌለበት ንጹሐ ባህሪ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሰዎች በእምነት አይተው እንዲድኑ ሆነ። ስሙ የተመሰገነ ይሁን። በእውነት በእውነት መርዛማው እባብ ቢሰቀል ኑሮ ለበቀል ደስ ይላል አይደል? ምክንያቱም ገዳይ ነው። ግን አያድንም። ንጹሕ ክርስቶስ ግን ተሰቅሎ ለዓለም መዳን ምክንያት ሆኗል። ስለዚህ ቤዛ ለመሆን ራሱ ምን ያስፈልጋል ማለት ነው? ንጹሕ መሆን ያስፈልጋል። ቁጥር 16 ላይ ታዲያ ሄደን ስናነብ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ብዙ ጊዜ እንዲሁ የሚለውን ቃል እኛ እንዲያው ብለን የምንተረጉመው ወይም በባዶ ብለን የምንተረጉመው ማለት ነው። ግን አይደለም። እንዲሁ ሲል እንደ ቁጥር 14 ልክ ሙሴ የናሱን እባብ በዓላማ ላይ ሰቅሎ እስራኤላውያን እንደዳነ እግዚአብሔር ዓለሙ እንዲድን ክርስቶስ በመስቀል ላይ ይሰቀል ፈቅ ዓለሙን የወደደው በእንዲህ አይነት ፍቅር ነው ወገኖች። ልጁን ለሞት አሳልፎ የሰጠ ጌታ ይላል ደግሞ በሌላ ቦታ። ታዲያ ሌላውን ነገር እንዴት ጨምሮ አይሰጠን? ትልቁን ሰጥቷልና። እኛ እኮ ሙግታችን እንደ ጥያቄያችን የሙሁነት ማለት ግን እኮ ትልቁን አግኝተናል ወገኖች። ሚሊየን ብር የሰጠ እንዴት በአንድ ብር ይታማል? መጀመሪያ ጽድቁንና መንግስቱን ወቁ፣ ሌላ ሁሉ ይጨመርላቸዋል። መጀመሪያ ማወቅ ያለብን ነገር አለ፣ ጽድቁን፣ መንግስቱን። ከዛ በኋላ ከራት በኋላ ዳረጎት እንደሚጨመር ሌላ ሁሉ ይጨመርልናል ወገኖች። ስለዚህ በዚህ ፍቅር ዓለሙን እንደወደደው ይናገርና ቁጥር 17 ላይ ታዲያ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ክርስቶስ ባይመጣ ኑሮ ዓለሙ ለፍርድ ምንድን ነው? በቂ ነው። ለመዳን ግን በቂ አይደለም። ስለዚህ ክርስቶስ የመዳን አንቀጽ ሆኖ ወደዚች ምድር መጣ። በእርሱ የሚያምን ይላል በመጨረሻ፣ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ ክርስቶስ ለሚያምኑት የመዳን አንቀጽ፣ ለማያምኑት ደግሞ የፍርድ አንቀጽ ነው ወገኖች። ለመኮነንም ለመጽደቅም ክርስቶስ በቂ ምክንያት ማለት ነው ወገኖች። በአጠቃላይ በዚህ ክፍል ውስጥ የምንማረው ነገር አለ። ኒቆዲሞስ የማታ ተማሪ ነው። ዛሬ በህይወት ማታ፣ በኑሮ ማታ ውስጥ እያለፍን የምንማር ሰዎች ሊኖር ይችላል ወገኖች። እግዚአብሔር አንዳንድ ጊዜ አስጨንቆም ሊያስተምር ይችላል። ኒቆዲሞስ እንቅልፍ አጥቶ ተጨንቆ ግን የዘላለሙን ጥያቄ መልስ አግኝቶ ነው የተመለሰው። ዛሬም በእውነት ብዙ አልቃሾች እንባቸው ቢታበስ፣ የተሰበሩ ሰዎች ቢጠገኑ፣ በድህነት በህመም የሚሰቃዩ ሁሉ ቢገላገሉ ከዚህ ነገር ደስ ይላል። ግን ወደ እግዚአብሔር ቤት ስንመጣ
ይሄንን ጥያቄ ብቻ መስማት የተለመደ የዘላለም ህይወት ወይም ደግሞ የእግዚአብሔር መንግስት ለኛ እንደሚያስፈልገ እግዚአብሔር ይሄንን የሚመልስልን። ስለዚህ የሚበልጠውን ነገር እንድናገኝ በእውነት እግዚአብሔር ካስጨነቀ ለመልካም ነው ማለት ስራቱን ማርዘም ያስጨነቀኝ ለመልካም ነው ልኝ ብሏል ቅዱስ ዳዊት። ወገኖች መከራ የምንማርበት ከሆነ መከራ አይደለም መካሪ ነው። ጭንቀት የምንማርበት ከሆነ ጭንቀት አይደለም ነው። ትልቁ ጭንቀት ከእግዚአብሔር መራቅ ከእግዚአብሔር መለየት ነው ወገኖች። ብቻ እግዚአብሔር በመረጠው መንገድ ሊያስተምረን ይችላል። መዝሙረ ዳዊት መዝሙር 24 ቁጥር 12 ላይ በመረጠው መንገድ ያስተምራቸዋል ተብሎ ተጽፏል። ግማሹን በእስር ግማሹን በኑሮ ጉድለት ግማሹን በህመም ሊያስተምር ይችላል ወገኖች። ግን እግዚአብሔር የሚያስተምረው ለማፍረስ አይደለም ለመገንባት ነው ሰው ለማድረግ ነው የዘላለም ህይወት ዋስትና እንዲኖረን ነው ወገኖች። ይሄንን እንድናስብና እንድንታገስ እግዚአብሔር ሁላችንም በቸርነቱ ይርዳል። እኛ ሁለት ልደት አለን እኛ ሁለት አባት አለን። እንደው ምን ይባላል አንቺ ምን አለሽ ሁለት አባት አለሽ አንደኛው ቢሞት ባንዱ ትምያለሽ ይባላል። የምድሩ ቤት ቢፈርስ የሰማይ ቤት አለ። የምድሩ አባት ቢሞት የሰማይ ምን አለ የሰማይ አባት አለ ወገኖች። ይሄንንም ያገኘነው በልደት ነው።